سمي كرمال لالو عبنت بالالو سمند تغباري فيتشي ترغومالو سلسو لا ماورات غزي نابوتالو زي مايك فيت قومي تنش ناغرالو بمرك سمي غن بالا بالالو ينانتن اندمتا جورو فلغيالو باندبت رتو سايفر زمتالو بنغراچن لاي كغلي نانتنا مانن ودداچو مغبي على ارغوبي انجي اونتنو بلاچو ادلو بينورين حلاچوم كمقمچاچو بغررم تارناقوت بدغ بلاچو چبچابانا فوچچو چمراچو كانت وجي ودو وجي متلوت نانتو نبراچو بيچا منا لفاچو غنزب كليلاچو غاشت لي بلوتال كليليلاچو ارا توين بيچا عفافين بلتوتال زندرو كني دج ماري قرطولتال حلون كاوراوت ودوارو يقرال اني سرا يالو منچ اسو من يلوتال عند كن منا لباتم زاري تم ياركالوتال تاري على مكنيات اندي تابنت يلوتال يني عينتون عمل شغا كني وطالت لت مالتم سينغا انيم بلو علافي اقدامي سيتغا ارا توين بقا تنش لرغاغا واو በጣም ይገርም ይገርም ነው ይሄን ዘፈን እንደው ግጥሙ ተዘፈናል እስካሁን እንደ ፍሪስታይል ለይ ፍሪስታይል ልቀቁት አለ ፍቃደኛ ኮንክ በእኔ በቆየ ሙዚቃ ብዙ ወሬ በሚለው እሺ ሚክስ ብናደርገው ደስ ይለኛል ደስተኛ ቡም ሻካላካ ተመልካቾቻችን ኢቢኤስ ሬጌን አፍሪካን ቢት ፕሮግራማችን ሳምንታችንን ቀናችንን ሰዓታችንን ተጠብቀን ዛሬ ምርጥ እንግዳይ ዘንላችሁ ብቅ ብለናል ማለት ነው የዛሬ እንግዳይ በጣም ለየት ያለ እንግዳይ ነው በዚህ ሰዓት በጣም እኔ አገራችን ያስፈልጋታል ብዬ ከመሰባቸው አንድ ታናሽ ወንድማችን ማከል በጣም ምርጥ ከመለው ሙዚቀኛ ገጣሚ ዜማ ደራሲ ራፐር ራፐር ብቻ ልለው አልችልም መድብል ጻፊ ልንለው እንችላለን የዛሬ እንግዲህ አብነት ወይም በመድረክ ስሙ ባላ ይባላል እንግዲህ አርጊዋሉ ማለት ነው አብራችሁን ቆዩና በጣም እኔ ወደድኩት እና ያደነኩት ነገር እናንተም ደግሞ ተመልክታችሁ አይታችሁ ወዳችሁ ስፔሻሊ ለ ይሄ old soul በቅርብ ጊዜ ስቲፈን ማርሊ old soul የሚል ሙዚቃ አውጥቷል ወይም በአማርኛ ስንተረጉመው ልጅ ሆኖ ወይም ወጣት ሆኖ ግን እንትናቸው አቋማቸው በቃ የድሩ አይነት ነገር ስሜት አይበታለውና በጣም ትክክለኛ ኢትዮጵያዊ ብዬ ከመፈረጀው የከተማ ልጅ ሆኖ የገጠር ልጅ ብዬ ከመፈረጀው አገጣጠሙ እንዴት አርጎ ገጠመው ብሎ ከሚያስደንቀኝ ከሚያስገርመኝ እንደገና ደግሞ የይዞት የቆመበት አቋም ስታንፈርም ይባላል በራስታ ወይም በሙዚቃው አገላለጽ ስታንፈርም በደንብ ቀጥ ብሎ የቆመና ምንም የማይወላውል የማይዋዥቅ አይነት አቋም ይዞ ያለ ወደፊት ደግሞ በጣም ተላልቅ ሙዚቃዎችን ሰርቶ ኢትዮጵያን በሙዚቃም ሆነ በእውቀት ደረጃ ከፍ ሊያረገ እንደሚችል ሙዚቃውን በደንብ በሙዚቃው ውስጥ መገለጽ አለበት ተብሎ እኛ የምንጠብቀውን ያክል ሊገልጽ የሚችል ወንድማችንን ዛሬ እንግዳ አድርጌዋለሁ አብራችሁን ቆዩ ፈታዘና በሉ በጣም ሙዚቃዎች ስላሉ ብዙ ሙዚቃዎች ስላሉም የቲክቶክ ቪዲዮዎችም ዛሬ ለመጀመሪያ ጊዜ እዚ ሾው ላይ እናሳያቸዋለን ማለት ነው የሱም ቪዲዮዎች ለምን እንደው እንደዚ የጋበዝከው ብላችሁ ለምትጠይቁትም ስለማሳያችሁ አብራችሁን ቆዩ በመጀመሪያ ግን ስንት አመት ሆነታል የመጀመሪያ ሙዚቃችሁ ከወጣ አይ ቲንክ በቪዲዮ የለቀቁት ሙዚቃ 3 አመት 4 አመት ይመስለኛል 4 አመት 3 አመት 4 አመት ገደል የዘፈን ታይትል አለምዬ ባላ በዛ ከዛ በኋላ ነው የስም ስያሜው ባላ ወደሚል የመጣው ማለት ያስ እንግዲህ እዚ ፕሮግራም ላይ እንግዳ ያረኩት ወንድሜ አብነት ባላ አለምዬ ባላ የሚል ከአራት አመት በፊት አካባቢ ቪዲዮ ክሊፑን ሰርተው ያወጡት ከጓደኛው ጋር ታሪክ ከታሪክ ጋር አንድ ላይ ሆኖ የሰሩት ምርጥ ዘፈን በደንብ ኢትዮጵያዊ ቅኝት ላይ አርገው የኢትዮጵያ ሙዚቃ ስታይል ፊውዝ አድርገው ለዓለም ይመጥናል ለሀገራችን በቅቶ ለዓለም ይመጥናል ብለው የሰሩት የሚገርም ሂፕሆፕ ሙዚቃ ምንም ብለው ሂፕሆፕን ሏል እንዴት ነው ወግ ሂፕሆፕ ብትለሽ ስሙን በአማርኛ ፉከራ ሽለላ ይባላል ሂፕሆፕ ለነለው እንችላለን ትርጉም ከመስጠት ይልቅ ግን እንደ ጥሩ ባህልነት ራሱን ብንጠቀመው የተሻለ ነው ይያምናለሁ አዎ ስለዚህ ይሄንን ቪዲዮ ክሊፕ ልጋብዛችሁና ከዚህ በፊት የሰራው ሙዚቃ ምንድነው ብላችሁ እንዳጠይቁ ማለት ነው ከዛ በኋላ ይሄንን ካያችሁ በኋላ በጣም ተወዳጅ ነው ባይዘው ወጣቶች በጣም ይወዱታል ቪዲዮ ክሊፑን ያዩት ማንንም ጠላውት ሚል ሰው አጋጥሞኝ ማያቀም አይቼም ዩቲዩብ ላይም ኮሜንቶቹን በታዩ በርቱ ወደፊት ገስግሱ ጠንክሩ ብለው ነው እንግዲህ ኮሜንት የሚያረጉት ይሄንን ቪዲዮ ክሊፕ ተመልከቱትና እኔ ብዙ ማውራት አልፈልግም ምክንያቱም ብዙ እሱ የሚነገረን የሚያጫውተን ምን ማከረባቸው ብዙ ሐሳቦች ስላሉ ተመልከቱትና ተመልሰን መጣን ጨዋታችንን ቀጥላለን ሰላብነት እንግዲህ በደንብ እናወራለን ማለት ነው አብራችሁን ቆዩ ኢቢኤስ ሬጌን አፍሪካን ቢት ተጀመረ ቡም ሻካላካ I think this is what happens when you put EDM hip hop boom bap and freestyle type beats together and I want to see if you can rap something or sing something over it
vibes, see if we can make some magic happen. Duet this. مكلمين ساكو بكنجل ما سايو صاحي دمنا واكو وتتناطو انداطو كيبي وطاو انسايو هيبا بياك متبطو ميزيك ياك متنطو سيلم الزام الزيم الزام هيبا بقرص باي وسام ما برتاي سو بيت افام قزت بيت بايا متا ماي قرنم سو عيدن كم ماي لكم تستو عيدر كم من دمو جاك طابك هاي لاككم قرأي قبو من يوسنال سرون تتوكن ميولال وين زرعو تاند كم بقلو مبليونال سمترو ني متايونال نكاك تبان دديكا سات كتتين لما نين يوم كالا وكين يابن نتنين كفلك كين بلي لاسرا لتلك كين كودر كين كومن داملو كمرة زين أسبر كونم سفر كتي أسمن درسمبر كتر سفر مساري زو كبر كفر نبر كمر ساعد بجين كمبر اندي قباك أرب كمك بيابر زوم ككرر ألبس بتابر فيشك دمين دمي تكاو يوزي سيونو اندي يمرك ميكرم زفن انغدي اون پرفورم ياراگل ني نبرو موزيكا ينسو كان كاراتم بفيت يوتاو اه 3 عامت اه عالميه بالا يميلو موزيكا نو استي سله موزيكا اون نچوتنا كذا والا بودا ميقطل تاساوچ ني دالن اوكي مجمريا اوديو يتسراو ماشي نو اوديو اون 4 عامت گدما يمسلينال اند تيري اغرار استوديو ميبال اسو ድምጽ ሪካርድ ያረኩት እሱ ጋር ነው ሙዚቃው ቢቱን የሰራው ግን ዴቭ ዴቮን ትራክ የሚባል ኦኬ ፍላሽ ኪዶ ወንድም እሱ ነው እና አጋጣሚ በሌላ ኢቲያስ ሂፕሆፕ ኮሚኒቲ የሚባል ክሩ ውስጥ ሳተፍ ነበርና እዛ ውስጥ ያለው ይሄንን እንደ ሳይፈር አድርገው ሰርተውት ነበር ሙዚቃውን በዚሁ ቢት ማለት ነውና ስሰማው ወደድኩት እና አጋጣሚ ከጓደኛዬም ጋር ተነጋገርና ለሳይፈር ነገር ለምን አንሰራም በሚል ነው እንደ ቀለ የተሰራ ስራ ግን ቪዲዮ ነው ሙዚክ ቪዲዮ ነው የወጣ ስራ ነውና የመጀመሪያ በምስል ደረጃ የወጣውበት የመጀመሪያ ስራ ነው እንግዲህ ዜማው ላይ አለም ይሄ እንግዲህ የነበረ የቆየ ሙዚቃ ፊውዝ አርጋችሁ በዘመናዊነት ለህዝብ ነው ያደረሳችሁት ግጥሙን ማንጻፈው ዜማው ማንደረሰው ግጥሙንም ዜማውንም የሰራው ተኔ ነኝ ሁለቱንም ቨርስ እና በጣም የሚገርም ነበር አጋጣሚ የተሰራበት ሞመንት በጣም የተለየ ለሳይፈር አልተለመደም እኛ ሀገር ሳይፈር ብዙም አልነበረም የተወሰኑ ጥቂት ሳይፈሮች ነበሩና ከዛ በኋላ እሱን ካየን በኋላ ለምን የተወሰነ ነገር ኢፒ አስበን ነበር ኢፒ ከመውጣቱ በፊት ለምን እንደዚህ በሲንግል ቀለል ያለ ስራ ለምን አለቀም የሚል ነው ግን እንዴት አስቡበት ሙዚክ ቪዲዮ ለመስራት የተሰራ ስራ አልነበረም ከዛ ቀደም ስድስተኛ ዋስ የሚል ሙዚቃ ነበር በሙዚክ ቪዲዮ ልንሰራ ያሰብነውና በተለያየ አጋጣሚዎች ምክንያት ቪዲዮ ከተቀረጸ በኋላ አጋጣሚ ሊወጣ አልቻለም ግን ይሄኛው እንደ ቀልድ የተሰራ ስራ ሰዎች ጋር ደረሰ አስተያየቶቹም ጥሩ ናቸው አብዛኛው አነሰ ደቂቃው አነሰ የሚል ነው እንጂ በጣም አብዛኛው በጣም አሪፍ ነበር ቲክቶክ ላይ ነው እንግዲህ ያው ያየሁ በጣም እና የምትገጥመው ግጥም ላይ በጣም ዘመናዊነቱ እንደያዘ ሆኖ ቃላቶቹ ግን አዲስ አበባ የሉ ማለት ነው ኬት ነው መጣመጣው እንዴት ነው ማለት መንፈሱስ እንዴት ነው እስቲ ያንተ አገጣጣም ዘይቤ ያንተ የሙዚቃ አዋዋል የሙዚቃ አሰራር እንዴት ነው እስቲ ብዙ ጊዜ የጀመርኩበት ታይም ሙዚቃ ከመጀመሪ በፊት የነበረው ታይም ብዙ ጊዜ ሰዎች ምናልባት ያስተውሱት ይሆናል VHS ሞጫ VCD እና DVD የገቡበት ሰሞን ላይ እዛ ሰሞን ላይ ሙዚቃ ቤቶች በጣም የተበራከቱበት ሰሞን ነበርና አጎቴ አንድ ሙዚቃ ቤት ነበርውና እዛ የመዋል እድል ነበርኝ አይ ቲንክ ስምንተኛ ክፍል ይመስለኛል እና በዛ በመውልበት ጊዜ ላይ በጣም ይስሙ የነበሩት ሬጌ ዳንስሆል ሂፕሆፕ ነው እና ሂፕሆፕ ላይ አብዛኛው ነሊሎይን በጣም የወጡበት ነፊቲሴንት በጣም እንትኔ የነበሩበት ጂዩኒት እንዳለ ያንግ ማኒ በጣም አሪፍ ጊዜ ነበርና ያንግ ሞመንት ላይ በጣም ጆሮ ይገባ የነበረው ሂፕሆፕ ሙዚቃ ነው ግን በተደጋጋሚ ግን ኢትዮጵያ ውስጥ ይስማ የነበረው ሬጌና ዳንስሆል ነበር ከኛ ሀገር ውስጥም እነ ጆኒ ራጋን ጨምሮ ማለት ነውና በጣም ምንድነው የወደድኩበት ጊዜ ነውና ሳላቀው ነው ውስጥ ይገባ የመጣው ከዛ በኋላ መጻፍ የጀመርኩት ቆይቼ ነው ብዙ ጊዜ በማስመሰል ነበር መስራ የነበረው የዛን ሰሞን ላይ ከአንድ አጎቴ ጋር በእድሜያቸው ከሆነ አጎቴ ጋር እንፎካከር ነበር በመቅዳት እና ሂፕሆፕ ታይም የሚባል ሂፕሆፕ ሎካል ሂፕሆፕ ታይም የሚባል ካፖዝሬል ታስተውሱ ቆን ዘጣ ኢሽጋሽ እና እሱ ሎካል ሂፕሆፕ ያዘጋጅ ነበር እና እንሰማ ነበር እዛ ላይና ሪከርድ በማድረግ እና ደግሞ
ዲጂ አሮ ሜሎዲ ሂትስ በአካል አላቀው ግን አዳምጣቸው ነበር ሎካል ሂፕ ሆፕ ታይም የሚባል ፕሮግራም ያዘጋጁ ነበር ሙዚቃዎች ያገር ውስጥ ሂፕ ሆፕ እናም ያዘጋጁ ነበር ዘ ኤ ሊስት አፍሮ ኤፍ ኤም ከጀመረ በኋላ እና ሪከርድ እናረግ ነበር እና ያ ታይም ላይ በቃ ምን የሚል ሐሳብ ነበር ሰዎች ጋር ሂፕ ሆፕ ኢትዮጵያ ውስጥ አያምርም የሚለው ሴንስ በጣም ያናደደኝ ነበርና እንዴት ነው ማሻሻል የምችለው እንዴት ነው እኔ በግስታተበት ይሻል አርግ የምሰራው ሁልጊዜ ያንን አስብ ነበርና ከዛ ጊዜ በኋላ ለራሴ ቃል ገባውና ያበረታታኝ የነበረው አጉዜ ምንድነው ለምን በአማርኛ ጽፍም ግጥም የሚል ሶ ከዛ ቀን ጀምሮ ውስጤ እየጻፍኩ አስቀምጠው ነበር ከስንት ጊዜ በፊት ማለት ነው ይሄ ማለት 11 ያክፍል ሆኜ ነው ይመስለኛል የመጀመሪያ ግጥሜን የጻፍኩት እና አመተ ምህረቱን እንኳን አላስተውሰውም አሁን ዩኒቨርሲቲ ከተመረቀው ከአምስት አመት ሆኖኛል ስለዚህ ወደ 10 አመት አይ ቲንክ እንደዛ ከ10 እንደዛ አካባቢ ይመስለኛል እና የመጀመሪያ እዛ አካባቢ ላይ ነው ግጥሜን የጻፍኩት እና አሪፍ ነበር በወቅቱ ጽፎም የነበረውም ሰዎችም ሳስነብብ እል ነበር አብሱ ለዚህ አይነት የሙዚቃ ጀነር እንግዳ የሆኑ ሰዎች አካባቢ ላይ እል ነበር ስሜቱን ማውቅ ፈልጋለሁ ከፊታቸው ማይውዱትም ከሆነ በጉም ነገር ካላችሁ ፊታቸው ይናገር ነበርና እንደዛ ያልኩ ነው አሁን ካለፈ በኋላ ሰዎች ያኔ የጀመረው ነገር አሪፍ ነበር የሚል አሁን ላይ ጥሩ አቀባበል እየተቀበሉት መጥቶና አሁን አሪፍ ይመስለኛል ጊዜውም ሂፕሆፕ በደንብ ተቀባይነት ያገኘበት ጊዜ ነው ይበልጥ መሻሻል ይችላል ብዙ አርቲስቶች እየመጡ ነው ጀማሪ የሆኑ በጣም ብዙ እንደ እኔ ነው መሰሉ ብዙ አርቲስቶች እየመጡ ነውና አሪፍ ነው አሁን ወቅቱ ይመስለኛል ተቀባይነት ለማግኘት አሪፍ ነው ምናልባት የአይዲያ ጉዳይ ትንሽ እንደ ልብ ይሽራሽራል ብዬ ያሳብ ጉዳይ እንደ ልብ ይሽራሽራል ብዬ አላምንም ያ ግን ይለወጣል ብዬ አስባለሁ በጣም መልካም ነው አሁን ያለበት ሁኔታ በጣም መልካም ነው እውነት እኔ በጣም ነው ያብነት ባላን ቲክቶክ ላይ ያሉትን ቪዲዮዎች ሳይ በጣም የተደሰትኩት እንደዚህም አለ እንዴ ወጣቶ ነው ገና ታዳጊ አርቲስት ሆኖ እንደዚህ በቃ ማለት ላይ አቋሙን ሳይቀየር ሳይዋዥቅ በተከታታይ በየቀኑ አራዲስ ቪዲዮዎች አራዲስ ግጥም መጻፍ ይቻላል እንዴ ብዬ የተገረምኩባቸው አንዳንድ ቪዲዮዎች እስቲ ላሳያችሁና አጫጭር ናቸው ቪዲዮቹ አንዳንዶቹ አንድ ቁጥር ብቻ ናቸው አንድ ስንኝ ብቻ አጫጭር ስንኞች ናቸው እነሱ ላሳያችሁና አንድ ሁለት ሶስቱን አሳይቻችሁ እንግዲህ አሁን ስለያዛቸው ፕሮጀክቶች ስለወደፊትም ፕሮጀክቶች ተመልሰን እንጫወታለን ከሱም ቲክቶክ ቪዲዮዎች በኋላ ደግሞ በቅርብ ጊዜ ቆየትም ያሉ ቪዲዮ ክሊፖች በጣም ነው የሚመሰጥባቸው አሉ ከዚሁ ከሂፕሆፕና ዳንስ ወልጋ የተገናኙ አፍሮቢትም ዳንሳል ሙዚቃዎችም አሉና ባውንቲ ኪለር የሚባል አርቲስት አለ ፈርም ኤንድ ስትሮንግ የሚል ሙዚቃ አለው ያው ከአብነት ጋር ሊገናኝ ይችላል ምክንያቱም አቋማችሁን ይዛችሁ ሳትዋጅቁ ለረጅም ጊዜ መቆየት እድሜ ልካችሁን ብትቆዩ በደንብ ከመጀመሪያ የማይሳካ መስሎ ግን መጨረሻው ደግሞ ውብ አበባ ሆኖ ምርጥ ህይወት መኖር የሚቻልበትን አይነት ኑሮ የሚሰብኩበት ወይም በማንኛውም በሙዚቃ ብቻ አይደለም በማንኛውም የህይወት ዘይቤ አቋም እንደሚያስፈልግ በደንብ አርጎ የገለጹበት ባውንቲ ኪለር እና የተለያዩ አርቲስቶች አንድ ላይ ነው ፈርም ኤንድ ስትሮንግ የሚል ሙዚቃ ሂፕ ሆፕ ዳንስ ሆል አይነት ሲስተም ያለው የቅርብ ጊዜ ወጣ ሙዚቃ ነው ከዛ በመቀጠል ደግሞ ወደ አፍሮ ቢት እንሂድና ፓቶ ራንኪንግ የሚባል በዳንስ ሆል ስታይሉ አፍሪካን በደንብ እያስተዋወቀ ያለ አርቲስት ነው ንጉ በዚህ ሰዓት በጣም ግዙፍ ነው ከናይጄሪያ ውስጥ ወጣ አርቲስት ነው ፓቶ ራንኪንግ አቦቢ የሚል አብራችሁን ቆዩ ቡም ሻካላካ ይመቻችሁ ፈታ ዘና በሉ ነቃ በሉ ሙዚቃውን ከፍ አድርጉት ወሬ ወሬ አና በዛም ዛሬ ጨዋታ ሙዚቃ ነው እሺ የሳይ ጠፍተናል በርግጥ በርግጥ ጠፍተናል አው አው ወተናል ባላ ሆነን መተናል ሸክፈን በጢዘን ወተናል አይ አይ ለአብነት ለታሪክ ተፈጥረናል ልክ ልክ ኑሮ ያስተማረው ሰከር ያከረረው ጥበብ የፈጠረ የወለድ ያጣመረው ገቢር የታደለ ነገር ያናገረው ሹመት የፈጠረ የቀጠረ ያቃጠረው ጠበት ልጅነት ለአብነት ስብጥጥ አንደበት ግርፍነት ቅኔ የለበስ በጢ ክሌቤነት ቂቤ ጠጣ ድብቅ ማንነት በቶ ቃርቃር ዘብቶ ሳርሳር ፈርቶ ዳርዳር ወደ ባርባር እንተፈቶ ባባ ዳዳ ግቶ ግቶ በላበላይ ሳና ሳና ሽቶ ሽቶ ነፍቶ ሳክሳክ ሰቶ ሙቶ ላትራት ኩቶ ኩቶ ጭራጭራ ኩኩ ጉዜ የለም ላቅሳብ ውስጠ ጌሾ እርሾ አሻምሾ ንስርስ ቁንጮ ቅምሻ ጌሾ ለማን ከማ ወዴታ ለማኝ ቀኝ ገባኝ ጥበብ ቀባኝ ሂፓፖ ጣኝ ጠማኝ ጠማኝ ገባኝ ስማኝ ልመኝ ልኑር ልዋኝ ወጋኝ ወተት ናተኝ ቅቤ ልዳኝ ልሮጥ ቀጣኝ በቃኝ ፍጣኝ ፍጣኝ Yeah, yeah.
مساري بلوسم سما شكمون باسبوت باللموت عن النسفتون باب الجود كبرقب قال كيدان قواشتون سمين لما مسلسل وترتر علو دجانو بنيدا كلايتا چلالو عبنت مان النت مساليت عبيبنت سمين لو مونينو سمين لو مونينو جنتيكالي كلون فورم اف مان النت يو ددر سقا فجر مان النت يسو شال ميديا كفتو تيت يدي سوال مصر تاسليت يمفس بادا سقا يسو تفتاري يكتر لاميو تالمي مساي قباري يزلال ميو تكل كرا فوكاري مان النت فواش قماري قجت فتاري عدراداري شاكالا كاتمل كاتشاتشن اندين ناتش فتح زنا يالاتشونا وي موزيكا وچو فيديو كليبو چو اندين ناتشو يا ابنت بالا يا تيك توك فيديو چو اني بتعمل هون مياس قرمون ودا في الدمو انديت اندى مياس دمم من تابقو ولو هون انديت نمتا سالفو مالت اكابابي بالو سو وچي تنقرين ابنت سكن نتر راشو كموزيكا وچي ليلا نقر اهقو اقو امنو تولو يتنقرين وعلنو نا بزي ساعت وكا مولو متو پرسن تهارا ساعت سبات توانكن امي اسالفو موزيكا علينو تولو تنقرون يال نا اندو مالو لايك اون وطاعتنا ليلا امي اقو اقو نقروش بزو جميورو شلالو ويم عراكم نا استي سلولو نقر انديت نو كاتمركو على لكندوتاو يجمركو تمندنو مجمره ኢቲያስ ሂፕ ሆፕ ኮሚኒቲ የሚባል ክሩ አጋጣሚ ሶሻል ሚዲያ ላይ ነው የሰማውና ካፖዝሬል ነው ፎንደር ና ከሰማው በኋላ ለምን ጆይን አላረግም ሂፕ ሆፕ ነው ስለዚህ ለምን አላይም በሚል ነው መጀመሪያ የገባውት ገባው አይዩት ብዙ ነገሩ በጣም አሪፍ ነው ብዙ አርቲስቶች ጀማሪ አርቲስቶች ይመጣሉ መድረክ ላይ ስራዎችን ያቀርባሉ ገምቢ ሆኖ ሐሳብ ይወያያሉ ምናምንና አስተውሳለሁ የመጀመሪያ ቀን ከሄድኩ በኋላ አጋጣሚ አካባቢው ማውቅ ነበርብኝ አካባቢውና ይሄ በሁለተኛው ቀን ሲሄድ ሳይፈር ቪዲዮ እየቀረጹ ነበር ቲቪ ሾው ነበራቸው ሂፕ ሆፕ ታይምስ ኩቼ የሚባል ፕሮግራም ነበርና እየተቀረጸ ነበር አጋጣሚ ተሰራለ አሉኝ አዎ አልኩኝ ገባው የመጀመሪያ ቀን የተቀረጸው ቪዲዮ ተለቀቀና አካባቢው ላይ ሰዎች በጣም መጥራት ጀመሩ ስሜንም ኢቭን አያቁትም ግን ሂፕ ሆፕ ታይምስ ኩቼ ምናምን ይያሉ ልጆች ይጠሩኝ ነበር መንገር ሌላ አባ ጥሩ ነበር ማለት ነው ምናምን አልኩኝ ከዛ በኋላ ምንድነው ማሰብ የጀመርኩት ሚጎትቱ ነገሮችን አየው አብዛኛው ነገር ላይ በጀመረበት ስታንዳርድ አይቀጥልም ብዙ ነገር እንደምታየው ነው ብዙ ስትራግል ስላለው ማለት ነውና አኔንም አሳልፈው እንዴት ነው ጧት እነሳለሁ ብዙ ጊዜ ልክ እንደ ቢሮ ሰራተኛ ነው ጧት 2 ሰዓት እጀምራለሁ እጽፋለሁ መስራት ያለብኝ እሰራለሁ ማንበብ ካለብኝ አነባለሁ እና ምሳ ሰዓት ለወጣለሁ ከዛ በኋላ እስከ 12 ሰዓት እሰራለሁ ማታ ወክ አረጋለሁ እንደዚህ ነበር ማሳልፈው አብዛኛው ጊዜ በመጻፍ ነበር ሳሳልፍ የነበረው ነው ረጅም ጊዜ እና ከዛ በኋላ ቲክቶክም ከመጣ በኋላ ቲክቶክ ላይ በመልቀቅ ምናምን አሳልፍና ብዙ ሰዎች አገናኘኝ ስቱዲዮ ምንም እንደዛ ያረኩ አሳልፍ ነበርና በጣም እጅግ ሞዶ ጊዜ ነው በጣም ራሴን እንዳድርጎኛል ራሴን ወደፊት እንዳወጣ ማድርጎኛል ከብዙ ነገር ተጠብቄ ነው የኖርኩትና በጣም ወደዋለሁ ያን ጊዜም አሁንም ስቲል በዛ አይነት ሁኔታ ነው የምሰራው አልፎ አልፎ አሁን ትንሽ ወጣይ ማለቱም ነገር አለ ምክንያቱም ሰዎች የማግኘት የሚደግፍ ከሙዚቃው ጋር ያሉ ሰዎች ጋር እና የሚያንጹ ሐሳቦች ያሉበት ቦታ ላይ ማብረሰብየን መስላለው በያስባለው ያደኩበት ተወልጄ ያደኩት አዲስ አበባ ነው ሽሮ ሜዳ ይባላል እና በጣም ሞዶ ሰፈር ነው ብዙ ነገር አሳይቶኛል ብዙ መልካም ነገሮች ብዙ ትግሎችን የሥራ ሰፈር በጣም እና የጥበበኛ ሰፈር አው ሳንቲም በቃ አለዛ ይቀየረ እንዲ በቃ ብቻ ሰው ሰርቶ ይኖራል በጣም ቢገርም አዛው አዛው ሩቅም ሳይሄድ እዛቹ ጋር ሰርቶ ይኖራል አው በጣም ለኑሮ የሚመች እኔ ምንን የተማርኩት ሃይ ስኩል እሱ በደንብ 6 ኪሎን አሽሮ ሜዳን በደንብ አቃለ የሚገርም እኔ ደግሞ ፕሪፓራቶሪ የተማርኩት ምንን ነው አጋጣሚ እናንተ ጊዜ ላይ ሃይ ስኩል ነበር ከዛ ሙቭ አድርጓል ወደ እንትን እና በጣም የሚገርም ጥሩ ነገር ያስተማረኝ ሰፈር ሶ አሁን በመተሰራበት ጊዜ
ማለት አሁን ጅማሮ ላይ በርግጠኝነት ራስ አህር ለምታከናብሩ አይደል አይደለም ወደ ስቱዲዮ ስትሄድ ቅርብ ነበር ወይ በቀላሉ ማግኘት ትችል ነበር ወይ እንዴት ነው እስቲ ስለሱ ፕሮሰስ አሁንም ስላለው ላንተ ካከናባሪዎች ጋር መስራት ስፔሻሊ እንደዚህ በጣም አቋሙ ዝንፍ የማይል ግጥም ይዞ ካከናባሪ ጋር መስራት ቀላል ነው ቀላል አይደለም በጣም ብዙ ስቱዲዮ የመመላለስ በጣም ብዙ ቦታ ተሰርቶ ማልቀ ስራ የቆመ ስራ ብዙ ሆኛለሁና እነዛ ነገሮች እንደ መልካም ነው የሚያቸው አንጸውኛል ከተላንት ዛሬ እንዳሻሽል አድርገውኛል የተሻለ ነገር ላይ እንድኖር አድርገውኛል ግን ምን አለ መሰለ ብዙ ጋ ያለው ሲስተም አለ አብሶ ሂፕሆፕ ላይ ሂፕሆፕ ሰዎች የሚመለከቱበት መንገድ ፕሮዲዩሰሮች የሚመለከቱበት መንገድ አንድ አይደለምና አንዳንዴ ኖርማል ወይም ደግሞ ሀገር ውስጥ ሙዚቃ አቀናባሪዎች አቅልሎ የማይት ምናምን ነገር አለና አንደርስታንዲንግ ይመስለኛል እንጂ አሳንሶ የማይቱ ነገር የመጣው በጣም ብዙ ለውጥ ማምጣት የሚችል የሙዚቃ ጀነር ነውና እኔ ከኔ ለኔ አርበኛ ሙዚቃ ነው ሬጌና ሂፕሆፕ ያርበኛ ሙዚቃ ነው የወደድኩትም መነሻ የሚሆነኝ የነጻነት ሐሳብ ስለሆነ ነው ፍሪሊ ሐሳቤን እንዳንሽራሽር አድርጉኛል ሳልቆጠብ ነው ባወራው የሚሰማኝን ነገር ከመግለጽ ወደ ኋላ አላለም ያ ምንድነው ሰዎች ጋር ሄዶ የሚሰጠው ትርጓሜ እንዳለ ሆኖ እንደፈለገ እንዲጠቀመው እድል መስጠት ያስፈልጋል በበጎ መንገድ እንዲተረጉመው የሰው ያለበት አመለካከት ይወስነዋል በጣም ደስ የሚል ሰዓት ዘመን ጊዜ ነው ለሙዚቃ አንተም ደግሞ በጣም ብዙ አክቲቭ የሆኑ ነገሮች እኔ እንዳለ አቃለሁ ወደፊት ልታወጣቸው የጨረስካቸው ስራዎች ከዚህ በፊትም የወጣ ስራ እንዳለ እንደገናም ኢቭን አንሊሚትድ የሆነ በጣም ማይልቅ ብዛት ያለው ስራ እንዳለ አቃለሁኝና እስቲ አሁን ስላለህበት ከዚህ በፊትም ወጥቶ ስለነበረው ኢፒ ትንሽ አጫውተንና ደሞ እዚህ መድረክ ላይ ፈቃደኛ ከሆንክ ሙዚቃዎችን አንድ ከወደፊትም ከነበሩትም ብትጫውትልን ደስ ይለናል ይቻላል ወደሽ አብሬ እየሰራው ያለሁት እንዳልኩ ዳንኤል ይባላል ፕሮዲዩሰሬ ነው ዘፋይ ነው ገጣሚ ነው ዜማ ደራሲ ነው በጣም እጅግ የሚገርም ሰው ነው ከሱ ጋር መስራት ከጀመርኩት ጊዜ ጀምሮ በጣም የሚገርም እኔ ራሴ ላይ የምገነዘበው ለውጥ አለ አሁንም ያቀናብረልኝ ያለውና አልበሙን እየሰራው ኦሬዲ 95% አልበሙ ኦሬዲ አልቋል አሁን ወደፊት ይወጣል አዎ ይወጣል አልበም ብዙ ሰርተናል ወደ 24 ይመስለኛል ትራክ ሰራ ነው ከ24 ትራክ ውስጥ 12 ሁለት አልበም አብዛኛውን አንድ ላይ ቢወጣ ደስተኛ የሚሆንበት ስራ ነው ግን ያው ከዛ ውስጥ መርጠን በደም መርጠን የተሻለውን እናመጣለን በጣም በቅርብ ጊዜ ይያስባለው ብዙ ቅዶች ነበርን መለቀቅ የነበረበት ጊዜ በተለያዩ ምክንያቶች ሀገሪቷን እንደምታቀው ብዙ የሚፈጠሩ ነገሮች አሉ በዛ ምክንያት የዘገየ ብዙ አድማጭ የሚጠይቀኝ በጣም ቲክቶክ ላይ በጣም አብዛኛው ኮሜንት አልበም የሚል ነው ምንድነው አርቱን ነው የምረዳበት መንገድ አለ አርቱ ብዙ ነገር ያሻገረ ነው ማህበረሰባዊ ኢኮኖሚያዊ አናኖራችንን ባህላችንን ወጋችንን ሃይማኖታችንን እምነቶቻችንን ፍልስፍናዎቻችንን የምንገልጽበት ነው የጥበቡ አሁን ለጥበቡ ያለን ግምት እየወረደ እየመጣ ነው ብዙ ነገር የምንገልጽበት ያሳብ መገደብ አለ ከልካ ያለ እና ይሄ ነገር እኔ ፈጽሞ ማለስማማበት ሐሳብ ነውና ብዙ ጊዜ ዘፋኞቻችን እንደ ኢንተርቴነር ብቻ ነው እየታዩ ያሉት ያንን መንገድ ፈጽሞ ልክ አይደለም ብዬ ነው ማሰበው ምክንያቱም ብዙ ነገር ፖለቲካው ማብረሰባዊ ነገር ነው የቀየረ ሙዚቃ የነበረንን ሀገሮች ነንና ከዚህ ቀደም የተሰሩ ስራዎችን አንጋፎቻችንን በተቀስ በጣም ብዙ የተለያየ ሐሳብ ኢቭን እንኳን አክብረን እንደ ድክመታችን የሚታየውን ቀጠሮን እንኳን የተዘፈነበት ሀገር ነው የጥላሁን ገሰሰ ክቡር ዶክተር ጥላሁን ገሰሰና አሁን ጥቂት ሐሳቦች ላይ ነው ያዘወተርን ያለ ነውና ያንን መንገር ለመቀየር ነው እየሰራን ያለ ነው በዚህ በኩል በጣም ዳንኤልም አብሮኝ የሚሰሩ ብዙ ሰዎች አሉና በጣም የሚገርም አቅም ያላቸው በጣም የሚገርም ሐሳብ ያላቸው በጣም የሚያንጽ ብዙ አርቲስቶችን አቅፎ የመስራት እና አድጓደኛዬ በተለምዶ ዳንኤል ምን ይላል ህልም ነው ምን ሸጠው ይላልና በጣም ወደው ሐሳብ ነውና በጣም ብዙ ነገሩ የሚያንጽ ነው ያለን ነገር እና በጣም እርግጠኛ ሆኜ የምነግር ማለት ምናልባት በራስ ስራ እንደ ትልቅ ማየት አልተለመደም ግን ምንድነው መሰለ በጣም ምኮራበት ስራ ነው እጅግ በጣም ያንጻል ብዬ ማስበው ስራ ነው ከብዙ ነገር አንጻር ስብእና ላይ
يسرال سراچن سبنا لي بتعام اتكرو يسرال منالبات سوتشاون يالنبتن همم يغلصال بي ياسبالو منغداچن ندناسب يالن تلقنتاچن بزو غزي اسانسنوال لاننبتن يسون الدرجان اسانسنوال مقدسنن اكو اغزابير مقدسنو يسو ليجنا ያን ነገር እየወረደ መጥቷል ሰው ያለው ግንዛቤ አመለካከት ከብዙ ነገር አንጻለ ሶሻል ሚዲያው አጥሮታል ሶሻል ሚዲያው ክፉን ነገር ነው የሚያስተላልፈው ያለንን መልካም ወደር ውስጣችን ማየት አቅቶናል ኢትዮጵያ ተልቅ ህዝብ ነው እጅግ በጣም የተለየ ህዝብ ነው እኛ ከመናቀው እኛ ራሳችን ያውቅ ነው አይደለም በያስባለውና ያን ሐሳብ በዚህ በሙዚቃ መልኩ መተላለፍ ይችላል አዝናኝም ሐሳብ ያለው አስተማሪ ሐሳብ ያለው እንዶ ሙቀታችንን ማንነታችንን የሚያንጸባርቅ ነውና በዚህ ላይ በጣም ባትኩሮት ነው እየሰራን ያለነው እርግጠኛ ነን አብሮ ለመስራት የሚፈልግ ሰው ካለ በዚህ ስራ በጣም እንደሚኮራበት እርግጠኛ ነኝ በጣም የሚገርም ስራ ነው ወድጄው መስራው ስራ ነው ከነፍስ የሚወጣ ስራ ነው ማለት እንዲህ ላይለውን መስራው ስራ አይደለም አስበን ተጨንቀን ነው መስራው ጊዜው ስደን ነው መስራው እና ኢቭን እንትን ገንዘቡን አርላ ማስበን እየሰራ ነው ያለነው ሰው ምን ያስፈልገናል ብዙ ጊዜ አሁን ችግራችን ምን ያስፈልገናልና ምን እንፈልጋለን ፍላጎትና የሚያስፈልግ ነገር ይለያያል አንዳንዱ ሰው አው ሌክዥሪ ላይፍ ወይም የድሉት የምቾት ላይፍ ብዙ ሰው ይፈልጋል አው ግን ከዛ በተሻለ ግን ስብእናችን እየሞተ መጥቷል አሁን ብዙ ጊዜ ነገር ብዙ ነገራችን ቁሳዊ ላይ ነው ያን ነገር መመለስ የሚቻልበት ጥቂት ሰው መለወጥ የሚችል ሐሳብ ማለት ከብዛት ጥራት እንደሚባለው ማለት ነውና እዛ ላይ በደንብ እየሰራን ነው በጣም ሰው ይወዷል በያስባለው ቲክቶክ ላይ የሚያቀኝ ሰው እጅግ በተሻለ መልኩ መጣው በጣም እንዲጠብቀኝ አሳስባለው አባሪ ምን ጊዜ እንጠብቀው አሁን እንዳልኩ የፋይናንስ እና የተወሰኑ ነገሮች ነው ያዙን almost ከፈጠራ ጋር የታዘው ስራ አልቋል ፕሮሞሽን ይፈልጋል እንዳልኩ ሰው ጋር በደንብ እንዲደርስ ያስፈልጋልና እሱ ላይ መስራት ስለሚገባን ነው ብዙ ነገር ያዘገየ ነው እየተፈጠረ ያለው ነገር ብዙ ነገር ነውና ወቅቱን የዋጀ ስራ ይሆናል ብያስባለሁና በጣም ቆንጆ ከዚህ በፊትም ኢፒ አውጥተ ነበር አይደል በደንብ ምን ያህል ስራዎች አሉ ኢፒው 7 ስራ ነው ያወጣ ነው አንድ ቢት ወደድ የሚባል አብሮኝ የሰራ በአሬንጅመንቱ ለፕሮዲሲንግ ላይ የሰራ ግጥሙና ዜማውን ሙሉን እኔ የሰራሁት ካንድ ትራክ በስተቀር ስድስቱን ትራ እኔ ራሴ ነኝ ግጥሙንም ዜማም የሰራሁት የነበረውና በአንዳንድ እዚህ ሚዲያ ፊት ለመግለጽ በማልችላቸው ጉዳዮች ምክንያት ልገፋው አልቻልኩም ጥግ ድረስ በጣም በሚገርም ሁኔታ በጣም ሩቅ እየተመላለስኩ ነው የሰራሁትና ግን ያው እንዳሰብኩት ባሰብኩት ጥግ ድረስ አልሄደም ግን በዚህ ምን ያህል ሩቅ ስቱዲዮ ያለው ሆም ስቱዲዮ ውስጥ ነው የሰራሁት ሱልታ ነው ስቱዲዮ ያለው ሚኖርበት ኮካ የሚባል አካባቢ ላይ እና በጣም በትግል ነበር የሰራሁት ያንተ ሰፈርስ እኔ ሽሮ ሜዳ ነው የምኖረው እና ረጅም ጊዜ ባይሆን በጣም በጊዜ ደረጃ ባሰብኩት መንገድ ነበር የሰራሁት እንደምንም እንትን ብዬ ግን በዛ ልክ ደግሞ መድረክ ላይ ወጥቶ በደንብ ሽፋን ያገኛል ብዬ አስቤ ነበር አሁን እንዳልኩ በማልገልጻቸው ምክንያቶች ብዙም እንትን አላለም እና ዩቲዩብ ላይ ለቅቀዋለሁ አብዛኛውን ስራ ያገኘዋል ሰው በጣም አሪፍ ስራ ዳንኪራ የሚል ስራ አለ በጣም ሞልዶ ዳንኪራ ነው እሱን ስራ አለ ሰላም ሰላም በጣም ሞልዶ ስራ ነው እና ብዙ ስራው ዩቲዩብ ላይ ያገኛል ዩቲዩብ ላይ አለ አብነት ባላ በሚለው ማግኔት ይችላል እና በጣም የሚገርም ጉዞ ነበር ወደዋለሁ በጣም ደስ ይያለኝ ነው የሰራሁት በጣም ቆንጆ በጣም ቆንጆ ስለዚህ አልበም በቅርብ ጊዜ ይወጣል በጣም በቅርብ ጊዜ እንግዲህ አሁን እንደዚህ ነው በየመናገር ማለት ነው የሚወጡ ስራዎች ውስጥ ማሰማት ትችላለህ መድረክ ላይ መድረክ ላይ የሰራዋቸው መድረክ ላይ እዚህ ኦኬ ከቀድሚ ከሰራዋቸው ስራዎችና አሁን በቅርብ ጊዜ እንደ ፕሮሞሽንና እንደ ማስተዋቂያ እንዲሁም ብዬ የሰራሁት ሳይፈር አለ እሱን ጫውትላቸዋለሁ ዳንኪራ ሞዶም ስራ አለ እሱን ፕሮዲስ ያደረገው ዳንኤል ነው ዩኤል ከአይፒ ውስጥ አንድ ትራክ እሱ ነው ያደረገልኝና በጣም ሞዶ ትራክ ነው ባለይ ዘትነቱ አክሰንቱ የተሰራበት የቋንቋ እንትንም ልክ ለባህሉ የቀረበ ነው ሰው ይወደዋል ብዬ አስባለሁ ግን በዛ ልክ መጣን ሰዎች ጋር አልደረሰም አሁን የምንለቀውን አልበም ግን በጣም በተሻለ መንገድ ሰው ጋር እንዲደርስ እናረጋለን ሰው ይወደዋል ብዬ አስባለሁ አሪፍ
በጣም አሪፍ ሙዚቃ አንጋብዝና ተመልሰመጠን ወደ ሰንበት እንሄዳለን አይደለ ከነበሩት ቪዲዮዎችና አሁን ከመድረክ ላይ ከመታቀነቅን አንዱን እንጋብዝ አይደለ ምን የሚል ሙዚቃ ተሰራለ መሰራላችሁ ዳንኪራ የሚል ስራ ነው እሺ ዳንኪራና አንድ ደግሞ ሶሻል ሚዲያዎች ላይ በጣም የተወደዱ የነበሩት አራት ስራዎች በሳይፈር ሙድ የተሰሩ ስራዎች አሉ እነሱን ስራዎች አቀርባለሁ በጣም ተወድታላችሁ እየተሳረጋለሁ በጣም ቆንጆ yes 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 EBS Reggae in Africa ቢ ፕሮግራማችን እየቀጠለ ነው እንግዲህ የዛሬ እንግዲህ አብነት ባላ ይባላል ቲክቶክ ላይ በጣም ቫይራል ነው ቲክቶክ ላይ በጣም ተወዳጅ ነው ራሱን በራሱ ያስተዋወቀ እንግዲህ በዚህ ሰዓት ወደ 30 ምናምን ሺህ 36 38 ሺህ ተከታይ ያለው ታናሽ ወንድማችን ነው በጣም የሚገርም ገጣሚ ነው አገርኛ ዘይቤን ይዘው ግን በጣም ዘመናዊ የሆኑ በጣም ኃይለኛ ሙዚቃዎችን አዘጋጅቶልናል ማለት ነው ከምን ተብቀው በላይ በጣም ምርጥ ሙዚቃዎች አሉት እንደገና ደግሞ ከመናስባቸው በላይ ዘመናዊ ሆነው ዓለም አቀፍ ሊሆኑ የሚችሉ ስራዎች በጣም አግኝቼበታለሁ ነው ያሳደምጣው ማለት ነው ስለዚህ አገራችን ውስጥ ያሉ ፕሮሞተሮች አርቲስት ግዙፍ ከሆነ በኋላ ሳይሆን ከስሩ መከተል ያለብን ወይም አብሮ ገንዘብ ለማግኘት መሞከር ያለብን አርቲስት ከስሩ ጀምሮ እንዶም ምሳሌ ብሰጣቸው ናይጄሪያ ገና ያለውጣ አርቲስትን ባንክ ብር ያበድራል ናይጄሪያ ውስጥ ማለት ነውና ተላልቅ አርቲስቶች ነው ይሄንን የተናገሩት ናይጄሪያ ውስጥ አሁን በዚህ ሰዓት ግዙፍ የሚሆኑት ተላልቅ ዶላር ከረንሲ ሀገራቸው ያስገቡ ያሉት አንዱ ምክንያቱ ባንኩ ከአርቲስቱ ጋር ልክ እንደ ትልቅ ኢንቨስትመንት አብሮ እየሰራ ስለሆነ ማለት ነው ስለዚህ ባካቾን ፕሮሞተሮች ከወጣት አርቲስቶች ከታዳጊ አርቲስቶች ጋር አብራቹ ቀጥሉ ያው ስነ አብነት አይደለም ማውራቹ ሌሎች በጣም ተናንሽ አርቲስቶች አሉ አብነት ኦሬዲ መስመሩን ዘርግቷል ቲክቶኩ ግድንግር ነው ዩቲዩቡ ግድንግር ነው ስለዚህ ራሱን በራሱ አስተዋውቆም ፈልገበ ቦታ መدرس እንደሚችል እኔ አቃለሁኝ ያንን እድል ግን ያላገኙ ሶሻል ሚዲያ እንዴት መጠቀም እንዳለባቸው የማያውቁ ብዙ አርቲስቶች አሉና ባካቾን ስቱዲዮቹን የጎበኛችሁ ፕሮሞተር ሲባል ያደገን ሰው ሳይሆን ፕሮሞተር ማለት ከስር አብሮ እንደ ወንድም አሁን ካባካ ፒራሚድ በቀርብ ጊዜ ጀሜካዊ አርቲስት ግራሚ በላ ሲናገር ግን የመጀመሪያ ዘፈኑን ሲሰራ የነበረው ወንድሙ ነው አሁን ግራሚ እንዲበላ ያደረገው ያገዘው ወንድሙ ማለት ወንድም ስላችሁ ጓደኝነት ነው እንጂ እንደ ግን ፕሮሞተር ማለት እንደ ወንድም ነው እንደ እህት ነውና አባካቹን እርስ በርስ ተባበሩ እርስ በርስ እንተጋገዝ ከዝም ብለን ካደገ ሰው ጋር ብቻ ከሰር አንበል ያው የኛ ፕሮግራም ይሄን ነው አንዱ ምሳሌ የሚያደርገው ትናንሽ አርቲስቶችን ያመጡ ለህዝብ ፊልፊት እንዲወጡ ማድረግ ነውና አብራቹን ስላላችሁ ስለነበራችሁና አመሰግናለን አሁን ወደ ስንብት እንሄዳለን ከዛው በፊት ግን አብነት መድረክ ላይ አቀነቅናላችኋለሁ ከሚመጣውም ከነበረውም ሙዚቃዎች ውስጥ አቀነቅናለሁ ያላቸው ሙዚቃዎች መድረክ ላይ ሲያቀነቅን እና ያለን ማለት ነው ከዛም በመቀጠል ደግሞ እንዳልኳችሁ ካባካ ፒራሚድ እና አንስቻለሁ እሱ ቀደም ጆኒ ራጋን ሲያነሳ ነበር የጆኒ ራጋን ቁልፉን ስጭኝ የሚለውን ቆየት ያለ ሙዚቃውን በዛው በንጋብዝ ደስ ይለኛል ጆኒ ራጋ ቢግ ሪስፔክት በጣም ነው ወንድማችን በጣም ራስታነቱን ይዞ እንግዲህ ያው እስከዛሬ ድረስ ያው ህዝብ እየተከተለው ያለ ሪል አርቲስት ነው ሃይሌ ሩትስ በሚቀጥለው ሳምንት ጋብዛለሁ ማለት ነው በራስታነታቸው በጣም ስለመኮራባቸው ከዛው መከተል ደግሞ ካባካ ፒራሚድ በቅርብ ጊዜ ከነ ስቴፈን ማርሊ ጋር ከነ ፕሮቶጄ ጋር አንድ ላይ ሆኖ የአልበሙ መጠሪያ የሆነውን ግራሚ ያሸነፈበትን ዘ ኮሊንግ የሚለው ሙዚቃ ጋብዛችሁ ደስ ይለኛል ሰዓት ካለን ሌላም የአብነት ሙዚቃዎችን በደንብ ወደ በኋላ በሽበሽ እናረጋለን ማለት ነው ተመልሰን እንመጣለን ሙዚቃዎችን ተጋብዙልን ቡም ሻካላካ ፈታ ዘና በሉ ብርድ ነው ዝናብ አለ ምናምን ሙዚቃውን ከፍ አርጋችሁ የሳይል ፈታ በሉ ብንል ማንሰማን ያገር ጣሙን ማንቀማን ውሉ አድሮ እንኳን ከገባን ተረትን ተረትን አለቀ ስቅ ሰበቅን ጥቁምን ደቀቀ ዝቅ ከደም ዘራችን ጠበቀ ልቅ ትቢት ልባችን ዘለቀ ውድቅ ሀገር ምድሩ ደበተ ሸፈተ ጥላቻ ከፈተ ከረፋ ሸተተ በዘር ገመተ በሃይማኖት ከፈተ በሰው ወርቅ አጊጦ ሊዋብ ተመላልጦ በሰጡ ተውጦ አልባል አምጥቶ ራሱን ተቆርጦ ለጸጉሩ ሚጨነቅ ማሰቢያ ተነጥቆ በቁም ቅዠት ተሽመድምዶ ወርቆ ተሽመድምዶ አልቋል ደርሷል ላለው ጉንፋን ቢዘኝ በዚህ ስፒድ ስወራረዳለሁ ይህን ቢት ለጋበዙኝ ሰዎች ክብር ስል እገኛለሁ ዘፍናለሁ እቀኛለሁ ያልበሜ መለቀቅ በቅርቡ አውጃለሁ ዩቲዩብ ላይ እገኛለሁ
አብነት ባላሰኛለው በቅርቧ ሳይሃለው ፌዛን አልቋል ደርቋል በጥዋል ምዕራፍ 2 ተባበሩ ደጅ ጠንቷል መጥቷል የቀናቶች ምናልባት ቢሳምንት እድሜ ቀርቷል ደርሷል ድንቅ ነገር ብርቅ ነገር ይዟል የሚበላ የሚጠጣ ሰበር ቅሬ ለብሷል ከቲክቶክ አርቲስትነት ያብነት ዘሏል ያ ዘሏል ዘሏል አ ያ እምቅ እምቅልሜን ሳቀው በቀን ጨለማ ሳየው ፀሐይ ደመና ያዋጠው ወተት ናጠው እንዳጠው ቅቤ ወጣውን ሳየው ሂፓፕ ያቅበጠበጠው ሙዚክ ያቁለጠነጠው ስልምዛም ዝምዛም ሂፓፕ አገር ውስጥ ባይወሳም አበረታች ሰው ቢጠፋም ገንዘብ ጥሪት ባያመጣም አይገርምም ሰው አይደንቅም አይለቅም ተስጦ አይደርቅም እንደ ሙጫ ከጣ በቃ አይላቀቅም ግራ የገባው ምን ይወስናል ስራውን ትቶ ቀኑ ይውላል ወይ ዘራሁት አንድ ቀን በቅሎ መብል ይሆናል ስመጥር ሆኜ የመጣ ይሆናል ነካክተ በአንድ ደቂቃ እሳት ከተትከኝ ለማንኛውም ካላውከኝ አብነት ነኝ ከፈለግከኝ በሌላ ስራ ልትለካኝ ከወደድከኝ አገሬ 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 ስትኖር ይኖራለሁ ከሌለሽ የለውም በምን እጠራለሁ ለማን እሰላለሁ በምን እምላለሁ ከጠፋሽ እንዴት ምን ሳዜማለሁ ማተቤን ተስፋ ብርሃኔን ቃሌን በደም ዋጋ ያገኘሁት ክብሬን የአባት ሀደራ መጠሪያ ስሜን እንዴት አንሽ የላሳንድስ አንቺን ሀገሬን በቃኝ ከጠላትሽ ከጠላቴ አልቆምማ ብሬ ለዳቢሎስ ሀሳ ብቻ ልሰታ ስሬ በዘርጎሳ ቢል ጥሬ አልቆርጥም ዛሬ ለባዳ ባንዳነት አልሸጥ ነፃነቴን ዞሬ እዘምት ለምንሃለው እስክትለን በቃ በአባቶች ጸኑ ማርልን የሰማዩ አለቃ የወንድሜን ትቢጣላላልኝ ይብቃ የኔንም ሊና አባባልኝ አንቃ በቅዱስ መጽሐፍ በጻፍካት ልካስበ የቃል አገር ሞማን አስተውሰ አቆይልኝ እናቴን እንባዋን አብሰ የጠላቴን አሳቡን በቱን ደምስሰ ባይሌ መጣውን ብዙ ሹመጣየን ትላንት አንዳረቃትን ዛሬ የለያየን ካንተ የሚመጣው ቴድሮስን ባየን መቆምን የጠላን መፍረስ የምንሻ ትውልድ አፍርታለች ላክልን ወጌሻ ላክልን ሻካላካ አለን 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 ፈታዘና እያልን ነው ከአብነት ባላጋ እናንተስ ሙዚቃዎችን እንዴት አገኛችኋቸው ፈታዘና በሉ በሚቀጥለው ሳምንት ሌላ ምርጥ እንግዳ ይዤላችሁ መጣለሁ የሙዚቃ ግብዣችንም አይቋረጥም ይቀጥላል ማለት ነው አብነትን ከመሽኘታችን በፊት አንዴ ምስጋናም ካለ ምንም ካለ ቀራ ሐሳብ ካለ እና እንነጋገርበትና እናወራና ሙዚቃ ጋብዘን እንወጣለን ማለት ነው እሺ በመጀመሪያ ማመስገን እንፈልጋው አንተ ነው በጣም አመሰግናለሁ እዚህ ስለጋበዝከኝ እኔ አመሰግናለሁ ቲክቶክን በቁም ነገር በደንብ በሙዚቃው ቁም ነገር በደንብ ስለምትሰራለ ራስን ከማስተዋወቅ አልፈ ቁም ለመልክ መልክት ያስተላልፍኩ ነው ቴንክ ዩ አሪፍ እና ሚዲያውንም እንዲ ሶሻል ሚዲያውንም በደንብ ለሚጠቀሙ ሰዎች ባላቸው ነገር መጠቀምና ማሳደግ እንደሚችሉ ማሳያ ነው ብዬ አስባለሁ በተሻለም ነገር መጣለው ከዚህ በተሻለ ሁኔታዎችን የነበርኩበት ሁኔታ በደንብ የሚያስረዳ ብዙ ነገሮች በሙዚቃም በምንም ለማሳየት እንሞክራለን አብረን እየሰራን ያለነው ስራ በጣም በጣም ምርጥ ስራ ነው እጅግ ጥሩ ስራ ነው ተወድታላችሁ ብዬ አስባለሁ አብሮኝ ለሚሰሩ ዳንኤል ኢዩኤል ማለት ነው በመድረክ ስሙ የሱን ቤተሰብ የራሴን ቤተሰብ በጣም እጅግ አመሰግናለሁ በብዙ ትግል ውስጥ ነው እየሰራን ያለነው ገቢያ ለማምጣታችንን በብዙ ነገር ውስጥ መሻታችንን ስለምንሰራ ገቢያ ለማምጣታችንን አይተው ከድጋፍ ላልተለዩን ማንኛውም አድማጭም ይሁን ቤተሰብም ጓደኛም እጅግ በጣም ማመስገን እፈልጋለሁ ግን ለተሻለ ነገር ስለሆነ ለሚያነቃ ሐሳብ ስለሆነ እና ደግሞ ለሚያነጽም ሐሳብ ስለሆነ ተወዱታላችሁ እርግጠኛ ነኝ አትጸጸቱበትም እላለሁ በጣም ነው ማመሰግነው አሪፍ ፕሮግራም ነው ብሩኬ በጣም የሚገርም ፕሮግራም ነው ሞደው ፕሮግራም ነው አመሰግናለሁ በጣም እናመሰግናለን አብዬ እንግዳችን ስለሆንክ እንግዲህ ያሉት ስራዎችህን መድረክ ላይም ስለጋበዝከና አመሰግናለን እውነት በርታ ለማለት ወዳለሁ በጣም አመሰግናለሁ እሺ እኔም አመሰግናለሁ ያው እንደምታውቁት እንግዲህ EBS Reggae African Beat ፕሮግራማችን በየሳምንቱ እኔ ራስብሩክ ባርክ ያዘጋጀውላችሁ ለብዙ አመታቶች አብረን ዘልቀናል ከዚህ በኋላ ጤናና እድሜ ለሀገራችን ሰላም ይስጥና አብረን እንዘልቃለን እንደ አብነት ያሉ እንደሞቻችን እንኳን አብነት እንኳን ኦሬዲ ሚዲያ ላይ የታወቀ ሰው ነው ግን ያልታወቁ ሰዎችንም አውጥተን ከናንተ ጋር ለማገናኘት እድሉን ከዚህ የበለጠ ፈጣሪ ይስጥንላለን በዚሁ EBS ቴሌቪዥንን እናመሰግናለን
እንደፈለጋችሁ ወጣቶችን ያመጣችሁ አባካችሁን አብረታቱ ብለው እድሉን ስለሰጡንና እንደዚህ ያማረ መድረክና ያማረ ስቴጅ ስለሰጡን በጣም እናመሰግናለን። ባላችሁበት ሰላም ፍቅር አንድነት ብለን ለሀገራችን እንጸልይ። በህብረት እንኑር፣ በህብረት እንጸልይ እንላለን። ምክንያቱም ያለው ችግር በመመካከር በጸሎት የሚለወጥ እንጂ ያው እርስ በርስ በመጣላት እርስ በርስ በመፋጀት የሚቀየር ነገር እንዳልሆነ ኦሬዲ አውቀናል አይተናልና ስለዚህ እንተና ተባብለን በጎጥ የተለያየ ነው እንተና ተባብለን በሃይማኖት የተለያየ ነው ወደ አንድነት እንምጣና ያው ሰይጣኑ በእግሩ ቆሞ የሚሄደውን ሰይጣን በማ በነበረን ታሪክና በፈጣሪ ኃይል ማሸነፍ እንደምንችል በህብረት በአንድነት ማሸነፍ እንደምንችል በፍቅርን ማሸነፍ እንደምንችል በዚሁ እናስተዋውሳለን። ፕሮግራሙ በዚሁ ከመጠናቀቁ ሰዓት ካለን ከመጠናቀቁ በፊት ቆንጆ ሙዚቃዎች አብነተንም ሌሎች ሙዚቃዎችን ጋብዛለን። ካለቀም ደግሞ መልካም ሳምንት እንወዳችኋለን። ቡም ሻካላካ ራራራራ ኃይለ ስላሴ አይ ረኩለኛው ነው ኑሮ ድስክስታ አርጉት ወዝመታ ሀገር ለጨዋታ ከቆንጆ ሹክሹክታ ዳንኪራ ሲመታ ቤቶች ደጆች ተቀበሉን ወንዶች ዘመር ጥየቃ መጣን ያገሬ ልጆች እንዴት ቀረምሽም የቴ እንዴት አለ ሀብዬ ከየመንደሩ ደና አዝመራው ደርሷልና ከብቱ መንጋው ጤና ቤተ ዘመር ተሰብስቦ ሸቃሸቃ ተቆልቁሎ በዚህ ግድም ምግቡ ሙሉ በዚህ ግድም ጠሽ ከጠላ የሚዋደድ የሚፋቀር የሚጓረስ የሚያባላ ቀዩ ሙሉ ጎበዝ ደጋሽ አባወራው ጎበዝ አራሽ እሜትቱ ጉብዝናቸው ይናገራል ይሞያቸው ብሎም ዳሩ ምስጉናቸው ደጉሩሩ መሆናቸው ከማዕዱ ጠግበን በልተን ከተጠላው ተጎንጭተን ወዲበል አዝማሪው የታል ይውረግረጊያ ጎበዝ መጥቷል። እስኪያሳየን ትከሻሽን የውግ ባህልሽን እስኪያሳየን የአባትን ፉከራ ልምድህን እስኪያሳየን ቁንጅናሽን ሙያ ጥበብሽን እስኪያሳየን ጉልበትን ስራ ጉብዝናህን መድረኩ ለኛው ነው ኑረ ድስክስታ አርጉት ወዝመታ ሀገር ልጨዋታ ከቆንጆ ሹክሹክታ ዳንኪራ ሲመታ ድለቃውን ሰምቶ ደንገት እርምጃውን ገታ ማነው ይሄ ብሎ ስም ቢጠይቅ ላንዳፍታ ከወገቤ ጎንበስ ቀና ሰላም ይሁን ሁሉም ደና አብነት ነኛ መለቀና ይብዛሉ ጤና ፋና ጡዜማ ስሞ ልጋብዞ ለዘመድ ታዲያስ ወዳጆ የጨዋታው ድምቀት እልልልል ከቤቷ ፈንግጦ ቤተኛ ጎሮ ቤት አጀብ ጉርነቶር መስምሶ የእኛን ተመልክቶ አረገኝ ከመስኩ ላይ ነግሰው ሁሉም በባህል ልብስ ሸጋ አሸብርቀው ደምቀው ከዳንኪራ ሁሉ ወዲበል አንድ ሲሉ ወጥተው ልብስ ይከጅል ነው አቦ አንጀት የሚያደርሰው ያዛውቱ አይለየም ምርቃት የመቤቶቹ ለአመቱ ቃል መግባት አከለም አከሊትን አጫት ከደመኞች ርቆርዶ ጠቦት ቀርቦ ደምበርዶ ሰላም ይሁን ለከርሞ ያዝልቀን በደቦ አሜን ረኩለኛው ነው ኑረ ድስክስታ አርጉት ወዝመታ ሀገር ልጨዋታ ከቆንጆ ሹክሹክታ ዳንኪራ ሲመታ